በስመ አብ በመንፈስ ወመንፈስ ቅዱስ አህዱ አምላክ ቅዱስ እግዚአብሔር ስሉስ ቅዱስ የምህረት አምላክ የሰላም አምላክ የቅርባይ አምላክ ማሪ በሰላም ጠብቆ እስከ ደርሰን ክብር ምስጋና ደርሱ ይሁን ወላዲታ አምላክ እግዘትነ ማርያም ኪዳነ ምረት መብዝሃን አለም ክብር ምስጋና ደርሱ ይሁን ክቡር መስቀን ቅዱሳን ምላት ጻድቃን ሰማታት ደናገል መነኩሳት እንደየክብራቸው ምስጋና ነሱ ይሁን ሰላም እንደምንቆያችው በዛሬው የዘመን ሂዶክ መላግብር ከባለፈው የቀጠለ በመጽሐፍት ዙሪያ ሂስ እናደርግ የነበረውን እንመለከታለን ማለት ነው አመት ሄኖክ መጽሐፍን ደካማ ጎንና ጠንካራ ጎኑን እያየን የተወሰነ ደርሰናል ወደ ማብቂያው ደርሰናል ማለት ነው ያንን የምንመለከት ይሆናል እንግዲህ አመት የኖክ መጽሐፍ የቅዱስ የኖክ ዘመን አቆጣጠርን ከባራሳ በ አቆጣጠር ጋር ያነጣጠረ ያስቀመጠበትን ቦታ ያየን ነበረ በባለፈው ጊዜ አሁንም ከሱ የቀጠለው እናያለን አዲስ አመትን አዲስ አመት ምን ይላል ደግሞ ዘመን የኖኩ አዲስ ዓመትን ምን ይላል ምን ላይ ያደርጋል የሚለውን በንጽጥር መልኩ አስቀምጦታል ማለ መጀመሪያ በአራሳቡ ምን ወረ ላይ እንደሚያደርገው ስለ አዲስ ዓመት መግቢ ዓለታት ሁሉ በአራት ሰው በመልኩ እንደሚያስቀምጠው እናያለን የመጀመሪያ ወር በአራት ሰው የሚለው መስከረም ነው ሊቃውንት አበቶቻችን መስከረም ወር ለምን የአመቱ መጀመሪያ እንደተደረገ ሲገልጹ በጥፋት ዘመን ሰማይ በደመና ተሸፍኖ ከላይ ዝናም ከታች የሚፈልቀው ጎርፍ የኖ ሰዎችን አስጨንቋቸው ነበረ በኋላ ግን ምድር ላይ ለውጥ ታየ ነፋስ ነፈሰ ብርሃንም ፈነጠቀ አበባ አበበ የኖር መልክተኛ የሆነችው ርግብም ማይ አይነት ጎደለ እያለች ርጥብ ቄጤማ በአፏይዛ መታት ታበስረው የኖር ሰዎች ከመርከቧ ወደ መሬት ሲወርዱ በመጀመሪያ አበባ እንግጫ ቄጤማ የለመለመ ሳር አገኙ እግዚአብሔርንም በአንቃዶ ልባን አመሰገኑ ባላቸውንም አከበሩ በዚህ አምሳል ክረምት አልፎ መሬት በምታሸበረቅበት በምታብብበት ከመስከረም አንድ ጀምረው አዲስ ዓመታችን እናከብራለን በማለት የባለሀሳብ ሊቃውንትና እና ለቃ እያሉ ታምሩ ይህን ያስቀምጡትን ያስቀምጣል ማለት ነው ይህ መጽሐፍ እና ነው ለማመታጠር ነው የሞከሩት የጥፋት ውሃ መጉደሉን አያይዞ ከዛ ወዲ ክረምቱ አልፎ ምድር በአበባ ስታጌጥ ያን አዲስ አመት ነው ማለት የአንደ ምክንያትነት ባለሀሳቦች እንዳቀረቡት ያስቀምጣል ማለት ነው ዘመነ ሄኖኩ ግን በቅዱስ ሄኖክ አቆጣጠር አዲሱ አመት ያው መስከረም ወር ላይ ሳይሆን መጋቢት ወር ላይ እንደሆነ አስረግጦ ይናገራል ማለት ነው የመጀመሪያ ወር መጋቢት ነው መስከረም አንድ ኖ ዳግም የጥፋቷ እንዳይሆን ኪዳን የተቀበለበት ብሏል ብሎ አስቀምጥተን መጻፉ በዚህ ወር መርከቢቱ በራት ተራሮች ላይ አርፋ ምድር የጨበጠችበት ደጎ አብርሃም ቃልኪዳን ከፈጣሪ የተቀበለበት የአቆብ ወደ ቤቴር ወጥቶ የሰራበት እንዲሁም የዚህ ወር መባቻ የመለከት ባል የሚደረግበት ነው ይላል ዘሌዋውያን ወይ ዘሌዋውያን ምዕራፍ 3 ቁጥር 23 እና ወይ ሁድቅ ምዕራፍ 29 ቁጥር 1 እስከ 6 ላይ ያው መስከረም ሰባተኛ ወር የመለከት በዓል እንደሆነ እንደሚናገር እንጂ የመጀመሪያ ወር እንዳልሆነ በዘመን ሄኖኩ መለኪያ ላይ አስቀምጦልናል ማለት ነው እንጂ ልክ እንደሚለው መስከረም የመጀመሪያ ወር እንዳልሆነ ይመሰክራል መጻፍ ቅዱስ ያንስ የሚዘክርበት እና ምድር ሁሉ ባሪያ የሚፈካበት ደስ የሚል ነገር ነው የምናይበት ታላቅ ባል ቢሆንም እንኳን አመቱ የሚጀምረው ግን በመጋቢ ተወር ነው ብሎ የባር ሀሳቡ ለነፅፅር አስቀምጦ እውነታውን ግን ስለ መጋቢ ስለ እውነታው እየመሰከረ ይሄዳል ማና መተ ኖክ ጸሐፊው ዘመን ኖክ ትክክል እንደሆነ እያመሳክረ ሄደዋል ማለት ነው በዚህ አንገጹ ነቢይ ሄኖክ ስለ ከዋክብት ምግብና በሚገልጽበት ምዕራፉ የመጀመሪያው ዘመን ከመጋቢት እስከ ግንቦት ድረስ ያለው ጊዜ መሆኑን እና የወቅቱን ምልክት በፍሬና በአበባ አዘርቱን ጭምር ገልጧል ይላል በእርሱ ምግብና ውራት መድድ ላይ ይታዩ ዘንድ ያላቸው እነዚህ የቀኖች ምልክቶች ይላል ምን አላቸው ያው ከመጋየት እስከ ግንቦት መጨረሻ ድረስ የሚታዩት ምልክቶች ማለት ያሉት ምልክቶች ወይም በኳክብቱ ምግብና ሰዓት ክብቱ የሚያሳያቸው ምልክቶች በምድር ላይ በእነሱ ምግብና ሰዓት ምንድናቸው የሚለን ያስቀመጠው ምን ይላል ላብ ዋይ ሀዘን ናቸው ይላል ዛፎችም ሁሉ ያፈራሉ ቅጠልም በዛፎች ሁሉ ላይ ይወጣሉ እንዲሁም መከርና ጽገዳውም ሌሎች አበባዎች ሁሉ በሜዳው ያብባሉ መጣፍ ሄኖክ ምዕራፍ 28 ከቁር 25 እስከ 26 ያለውን ጠቅሶ በመጀመሪያው ወቅት በበል ወይም በጸደይ ወቅት ላይ ከመጋየት ሚያዚያ ግንቦትን እንደዚህ ምልክቶች እንደሚታዩ ያስቀምጣል ማለት ነው ልጅ አድጎ ትምህርት ከመማሩ በፊት ተግባረ ስጋ ከማከናወኑ አስቀድሞ ህፃን ሆኖ መወለድ ያስፈልገዋል ና አዘርትና ሰብሎችም ልብ ብለን ብናስተውላቸው የዘመኑን ሂደት የወቅቱን የመጀመሪያ የወሉን ቀዳሚ ይነግሩናል ይላል እንግዲህ በምሳሌ እየመጣ ነው ከፍሬ በፊት አበባ ከአበባ በፊት ቡቃያ ዘር ይቀድማሉ ይላል ከፍሬ በፊት አበባ አበባ ከአበባ ነው የሚያፈራው ከአበባ በፊት ደግሞ ዘር ሊዘራ ይገባል ቡቃያ ሊታይ ይገባል ማለት ነው አዘርቶችን የምንዘራው በጸዳይ ወቅት ሲሆን እርገታቸውና ፍሬያቸው ደግሞ በክረምትና በመህር ይታገዛል በመሆኑም ከዘሩ ጀምረን የዚህ ዓመት ፍሬ ቡቃያ ለማለት ያስችላል አበባን ብንል የዚህ ዓመት ለማለት ያስችላናል ካልሆነ ግን አበባውና ዘሩ ያለፈው ዓመት ፍሬው ደግሞ የዚህ ዓመት ያስብለናል ይላል ምንድነው ከመጋቢት ጀምሮ ዘር ስለሚዘራ መጋቢት ላይ የተዘራው ሄዶ ሄዶ ባሉት በአለቱ ወቅታት ውስጥ ሄዶ በየሶስቱ ወር ውስጥ እድገቱን በየእድገት መጥኖ አድጎ አበባ ቢሆን የዛው ዓመት ነው ማለት ነው ከዛም በኋላ ፍሬም ቢያፈራ የዛው ዓመት ነው እንጂ አንዱ አመት እስኪያበቃ ድረስ በመጋየት መጀመሪያ የተዘራው ዘር የዛው አመት ፍሬ የዛው ዓመት ቡቃ የዛው አመት ምርት ለማለት ያስችላል ለምሳሌ መስከረም ላይ የሚያበው አበባ የዛ ዓመት አበባ መባል አይችልም ማለት ነው ምክንያቱም ቀድሞ የነበረው ቡቃያ አበባ ነው እንጂ የዛው አመት አበባ መባል አይችልም ምክንያቱም ነሐሴን አልፎ መስከረም ላይ የታየ አበባ ስለሆነ በስፊት ነሐሴ ላይ የነበረ ዘር ነው እንጂ መስከረም ላይ የተዘራ ስላልሆነ ይህ ሊያስብለን አይችልም አለ ከዚህ አንጻር ነው መጽሐፉ በመሆኑም ከዘሩ ጀምረን የዚህ ዓመት ፍሬ ቡቃያ ለማለት ያስችለናል ካልሆነ ግን አበባና ዘሩ ያለፈው ዓመት ፍሬው የዚ ዓመት ያስብለናል ስለዚህ አዲስ ዓመትም የሚጀምረው በዘር እና ቡቃያ ሲሆን የዚህ ዓመት ሰብል ዘር አበባ ፍሬና ምርት ለማለት ያስችለናል ይላል አዳምና ልጆቹን ከሞት ወደ ህይወት ለመመለስ ጌታችን በበስራተ ገብርኤል ከቅድስ ድንግል ማርያም የተጠነሰው በዚሁ ወር ነው ይህ አለም የተፈጠረውም በመጋቢት ወር እንደሆነ የትነፍጥረት ትምህርታችን ምስክር ነው ይላል ብሎ እንግዲህ ባለ ጽንሰትን ያነሳው እንግዲህ ምን ይላል ባለ አንቀጹ ስራ አስገብቶ በአለ ፅንሰት ወይም ትስብት ቅዱስ ገብርኤል መብርሃን ያበሰረበት ቀን ያው ከአንድ ደካማ ጎኑ የሚጠቀሰው ይህ መጽሐፍ የሚያስቀምጣቸው በዓላት የበዓላት ቀኖች የበዓላት ሳቡን ነው የቅዱስ ሄኖኩን የወር አቀማመጥ ቢያስቀምጥም ግን በዓላት ቀኖችን በዓላት ሳቡን ያስቀምጠዋል ቅጠንካራ ጎኑ ደግሞ ያው መጋየት አንደኛ ወር መሆኑን መስክሯል ማለት ነው የወር አቀማመጡ ከቅዱስ ሄኖክ ጋር የሚሄድ ነው ማለት ነው እና መጋይተ ዘጠኝ ብላይ በአራት ሰብ ነው የጠቀሰው ው መዳለም ክርስቶስ ፅንሰቱ በአለ ትስበት በአለ ፅንሰት ወይም ስራተ ገብርኤል መጋቢት 11 ነው ሁሌ መጋይተ 11 ሲሆን ው መጋይተ ዘጠኝ ያለ የበአራት ሰብ ነው ማለት ነው እና ይህም ፅንሰቱ የሚሆነው የመጀመሪያ ወይም መጋይት ላይ እንደሆነ ሲያስረዳ ነው ቢሆንም ብዙ ጊዜ ይህ ዕለት ሰሙነ ህማማት አብይ ጾም ላይ ስለሚውል የደሳ ቀንን ከዘን ጋር ላለማድረግ ታሳሳይ ሁለት ባሉ ይዘከራል ይላል እንግዲህ በስራተ ገብርኤል ተብሎ ታሳሳይ ሁለት ይዘከራው ጊዜ ይህን ባላ ለማድረግ በሚል ነውና ይህ ራሱ ያው ልክ እንዳልሆነ ነው ባል የሚውለው ክርስቶስ ነው ስለዚህ ከመጋይታ አንድ ውጭ ሌላ ቦታ ደግሞ ወስደን ካከበር ነው እንደት ማክበር ነው የሚሆንብን ማለት ነው እና ቅዱ ዘካሪያስ በቤተ መቅደስ ገብተው አገልግሎቱን መስከረ ማስተር የማስተስሪያ በዓል በአለ ስሬት ጊዜ የማጠንቱን አገልግሎት የክህነቱን አገልግሎት በሚያደርግበት ሰዓት ዲቃምላኩ ቅዱስ ገቤል አብስሮ ካበሰረ ወዲ መስከረ ማስተሪያ ቀን የማስተስሪያ በዓል ነው ይላል ወሪቱ በሰባተኛው ወር ብሎ ማለት ነው ከዛ እንግዲህ በስድስተኛ ወር ያለው ከመስከረም አንስቶ ነው ከመስከረም አንስቶ ሲቆጥር መጋየት ስድስተኛ ወር ይላል ይህንም ቅዱስ ጎርጎሪዎስ ገባሬ መንክራት በነገረ ማርያም በሊቃውን ተንደበት የመምህር ሮዳስ መጽሐፍ ላይ እንደተገለጸው ነገረ ማርያም በሊቃውን የሚለው መጽሐፍ ላይ እንደተገለጸው በሊቃውን ቁጥር አንድ ላይ ገባሬ መንክራት ቅዱስ ጎርጎሪዎስ በስድስተኛው ወር ቅዱስ ገብርኤል ወደ ወራዊት አምላክ ተላከ ከሚለውን ምን ይለዋል ገባሪ ምክራት ቅዱስ ጎሪዎስ ያም ወር ለወራዊት አምላክ ለቅዱስ ድንግል ማርያም የመጀመሪያ ወሯ ነበረ ብሎ ይመሰክራል ማለት ነው ከዛን በኋላ የመጀመሪያ ወር ይሁናችሁ የሚለውን ደግሞ የቅዱስ ሙሴን ትእዛዝ ቀጥሎ በትርጓሚ መልክ ያስገባዋል ስድስተኛ ወር የተባለው ከቅዱስ ያን ሲሆን ለአመቱ ግን መጋቢት የመጀመሪያ ወር እንደሆነ በዚሁኝ ቅዱስ ጎርጎሪዎት ጋር ምክራት መስክረዋል ማለት ነው ሲቀጥል ነቢዩ ሄኖክ የመጀመሪያን ወር ሲገልጽ መዓልቱ ከቱ ከተካከለ በኋላ የሚጀምርና በወሩ መጨረሻ ቀኑ በአንድ ክፍል ጨምሮ ሌሊቱ ደግሞ በአንድ ክፍል ይቀንሳል ይላል ይህ ማለት ነው የመጀመሪያ ወር የሚጀምረው ቀኑና ሌሊቱ ከተካከለ በኋላ ይላል ቀኑና ሌሊቱ የሚተካከለው የካቲት ሰላሳ እና ቀን የከይት 30 ዓለት አርብና የምልክቷ ቀን እንደ ቀኑም 9 ክፍል ሌሊቱም 9 ክፍል ይሆናል ማለት ነው የቀኑም መጠን ወይም ቀኑም 12 ሰዓት ሌሊቱም 12 ሰዓት ይሆናል በሰዓት ሲገለጽ ማለት ነው ይህ ከሆነ ወዲህ የከይት 30 ና የምልክቷ ቀን ተመሳሳይ የጊዜ መጠን ያላቸው እኩል እኩል ነው የሚሆኑት ከዛ ልክ መገኘት አንድ ሲሆን ቀኑ በአንድ ክፍል ይበልጣል ማለት ነው በአንድ ክፍል ይጨምራል ቀኑ 10 ክፍል ይሆናል ሌሊቱ ደግሞ ስምንት ክፍል ይሆናል ስለዚህ ምናለ ቀኑ በአንድ ክፍል ጨምሮ ሌሊቱ ደግሞ በአንድ ክፍል ይቀንሳል እንደዚህ ሆኖ የሚጀምርበት አዲስ ዓመት እንደሆነ ይናገራል ማለት ነው ይህም ደግሞ መጋቢት ወር ነው እስራኤላውያን ከግጽባነት በሙሴ መሪነት የወጡበት ወር መጋቢት ነው ይህ ወር የወሮች መጀመሪያ ወር ይሁናችሁ የአመቱም መጀመሪያ ወር ይሁናችሁ ብለው ቅዱስ ሙሴ አዲስ ህግ ያለው እና የጥንቱን ዘመን ኖኩን የነገራቸውም መጋቢት ወር የመጀመሪያ ወሩ እንደሆነ ዘጣት ኦዲ ዘጣት ምዕራፍ 12 ከቁጥር ሁለት ላይ የተቀመጠውን ይህ መጣፍ ያብራረዋል ማለት ነው ሲቀጥል አንድ ወቅት አልቆ ሌላ ወቅት የሚተካበትን እለት በዘመን እና በአራሳቡ በንጽር ያስቀምጠዋል አንድ ወቅት አልቆ ሌላ ወቅት የሚተካበት በባራሳብ በወሩ ስምና በቀኑ ቁጥር ይገለጣል ይላል በወሩ ስምና በቀኑ ቁጥር አንድ ወቅት አልቆ ወቅት ሲጠካ በዚህ ይለያል ማለት ነው እና በቴ በማውጣት በዓላቱ የሚውልበትን እና አጽማቱ የሚገቡበትን ቀን ማወጅ ያስፈልጋል ለምሳሌ በአረሳብ ቀመር መሰረት የትንሣኤ በዓል በ209 ዓ ምት ሚያቢያ 8 የዋለ ሲሆን በ2010 ደግሞ ደመጋቢ 30 በዕለተ ሁድ ይውላል ይላል ይህ ማለት ምንድነው ያው አጥዋማቱ ሁሌ ስሌት ይፈልጋሉ ማለት በየአመቱ ለማስራት የራሱ የሆነ ስሌት የራሱ የሆነ ገና ሌላ በዓል የሚሉበት ቀን ይፈጠራል ማለት ነው ግን እለቷን የጠበቀ ነው የመዳለም ክርስቶስ ትንሳኤው ሚያዚ 13 ዕለተሁድ ነው በቃ በሁሉም ዓመት ያ 13 አይለቅም ዕለተሁድን እንዳየነው በ209 ዓ ምት ሚያዚ 8 ዋለ በ2010 ዓ ምት ደግሞ መጋቢ 30 ዋላ እንግዲህ የትንሳኤ ባለ አን የሚያ ስምንት አንዴ የመጋቢ 30 ከኋላ መደለም ክርስቶስ የተነሳው ቤትኛው ነው አጠያያቂ ነው ማለት ነው ክርስቶስ በአንድ ቀን የተነሳው በአንድ ሁድ የተነሳው ሁድ ወር አላት ወሩም ደግሞ የቀን ቁጥር አለው ስለዚህ ወይ የያዝያ ስምንት ነው ወይ መጋቢ 30 ነው መሆን የነበረበት ግን በአረሳቡ ስለሚዋጅቅ አንድን ትክክለኛውን ጥንተ ዕለቱን ይዞ ስለማይሄድ አንድ ማቋጠሮ የሳተ ስለሆነ የምደለም ክርስቶስ ትንሳኤውን በዓል ዕለቱን ጠንቅቆ ማስቀመጥ አልቻለም ማለት ነው እና የምደለም ክርስቶስ ትንሳኤው ግን መከበር ያለበት ከሙታን ተለይተውም የተነሳበት በዓል መች ነው ሚያዚያ 13 ዕለተ ሁር ነው በዘመን ሂኖክ ይህ ሚያዚያ 13ን የማይለቅ ነው ማለ በየአመቱ በዚህ መልኩ ያው የባራ ሰውን በነጽር ያስቀምጠዋል። ዘመኔኖኩን ስናይ አንድ ወቅት አልቆ ሌላ ወቅት የሚተካበት ሰማዩ በከዋክብት ድምቅ ብሎ አዲስ ወቅት መጀመሩን የሰማይ ጠፈር በመልከት ብቻ ለመለየት ይቻላል ምክንያቱም ከዋክብት እንደየምግብን ናቸው ስለሚለዋወጡ አንድ ወቅት አልቆ ሌላ ወቅት ሲገባ ወቅቱም የሚመሰክርናል ጊዜው ራሱ ያሳያል ማነው በዘመን ይነኩ ሰማያት ክብር ይናገራሉ የሰማይም ጠፈር የእጁን ስራ ያወራሉ ቀን ለቀን ነገርን ታወጣለች ሌሊትም ለሌሊት ጥበብን ትናገራለች ብሎ መዝሙረኛው ቅዱስ ዳዊት መዝሙር 18 ከቁጥር አንድ እስከ ሁለት የተናገረውን ዋቢ በማድረግ ይገልጸዋል ማለት ነው ሲቀጥል አተማማትና በዓላት እንተነታቸውን ጠብቀው እንደሚሉ በዘመን ሄኖክ ይናገራል ለዚህ አበክቴ ማውጣት አያስፈልግም በየአመቱም ደግሞ የቀም መቅጣ የማዘሰናዳት አያስፈልግም ምክንያቱም አንድ የወጣው የአመቱ ቀናት በቃ ወጥ ሆነው የግዜር ስራ ወጥ ነውእና የቀና ነውና ወጥ ሆነው በየዓመቱ እንደሚውሉ በያመቱ ራሱን የሆነ በዓላት እንደሚከበሩ ያስቀምጣል ማለት ነው የጌታችን የመድኃኒታችን የመድህን ክርስቶስ ትንሣኤ በዓልም አመቱን ጠብቆ ያው በየአመቱ በሚውልበት ያው የባር ሀሳቡን ይዞ መገኘት ያስጠኝ ግን ያው በሄኖክ በቅዱስ ሄኖክ አቆጣጠር ሚያዚያ 13 በየአመቱ መከበር እንደሚችል ይናገራል ማለት ነው ሲቀጥል አንዱ ዓመት ከሌላው ዓመት በምን እንደሚለይ የባህር ሀሳቡ እና የዘመኔኖኩን ያነጻጸራል መጽሐፉ በባህር ሀሳቡ አንዱ ዓመት ከሌላው ዓመት እንዴት ይለያል የሚለውን ስናይ አንዱ ዓመት ከ52 ሱባኤ ሌላ ተጨማሪ ለት ስላለው እና በአራት ዓመት አንድ ጊዜ እንዲሁም የሚታቀር ቀን ስለሚኖረው መተላለፍ አለው ይላል አንዱ ዓመት ምን አለው መተላለፍ አለው ምን ስላለው አለ ከ52 ሱባኤ ሌላ ተጨማሪ ለት ስላለሁ በባህር ሀሳብ አቆጣጠር በአራት ዓመት አንድ ጊዜ እንዲሁም የሚታከል ሌላ ቀን ስላለው ማለት ነው አምሳ ሁለት ሰብኤ ማለት 2 ሁለት ሳምንት ሰባት ሲባዛ ሰባት ሲባዛ ሁለት መቶ ስልሳ አራት ቀናት ይሆናል ይህም ማለት ደግሞ ሱባኤውን የጠበቀ የአንድ ዓመት ፍጹም ቁጥሩ ነው ማለት ነው ሀሳብ ግን ከዚህ ሌላ ቀን ስለሚጨምር ምንድን ነው አመታቱ አንድ ዓመት ከሌላው ዓመት መተላለፍ አለው አንዱ ስልሳ አምስት ይሆናል በአራት ዓመት አንዴ ደግሞ ሲተላለፍ ምን ይሆናል 366 ይሆናል ማለት ነው በቅዱስ ሄኖክ አቆጣጠር በትክክለኛው አቆጣጠር ግን አንድ ዓመት ከሌላ ዓመት ምንም አይነት መተላለፍ የለውም ይላል ይህንም ዋቢ አድርጎ ምስክር ሲያስቀምጥ የትዛዛት ቀኖች ሁሉ ቀን የሚቆጠርባቸው 52 ሱባኤ ይሆናሉ እንግዲህ የትዛዛት ቀኖች ሁሉ ቀን የሚቆጠርባቸው ከ52 ሱባኤ ውጪ ቀን እንደማይቆጠር ማለት ነው በትርፉ ትዛዛት ትዛዛት ያለበት በዓላት እንዲከበሩ ቀን ሆነው ራሱ ታዘው ለእለትነት ውለው እንዲውሉ ሰው እነዚህን ቀናት ጠብቆ እንዲኖር የተዛራት ቀኖች ስንት ናቸው 5ሳሁለት ስበይ ናቸው እነዚህም ቀናት ናቸው ማለት ነው ፍጹም የሆነ አመቱ ሁሉ እንዲ ተቆጥሮ እና ተቀርጾ በሰማይ ጽላት ተጻፈ አንድ ዓመት እና ሁለት ዓመት ሶስት ዓመትም መተላለፍ የለውም መጽሐፍ ክፋሌ ምዕራፍ ሰባት ከቁጥር 29 ላይ ማለት ነው መተላለፍ የለውም ብሎ አስረግጦ ይገልጣል ማለት ነው እና በቅዱስ ኖ አቆጣጠር አንዱ አመት ከሌላ አመት መተላለፍ እንደሌለው ሁሉም አመት ስንት እየሆነ ይቀጥላል ማለት ነው 364 ቀን እየሆነ ከዛ ትርፍ እንደሌለው አስረግጦ ይነግረናል እና አመት ኖክ መጽሐፍ ለዚህም ትልቅ ምስክር ነው ማለት ነው የባህር ሀሳቡን አመት ኖክ በመነጻጸር የአመት ኖክን ትክክለኛነት የባህር ሀሳቡን ደግሞ መሳት አስረድቶናል ማለት ነው ይህ ደግሞ ከጠንካራ ጎን ውስጥ ከመጽሐፉ ጠንካራ ጎን ውስጥ አንዱ ነው አዲስ አመት የሚገባው ስለ አዲስ አመት መግቢያ ለታት ደግሞ በባህር ሀሳቡ እንደረዘብን ሄኖክ ያስቀምጥልናል አዲስ ዓመት የሚገባው በተለያየ ቀንና ከሰኞ እስከ እሁድ ሰዓትም ጭምር ነው አንድ ከሰኞ እስከ እሁድ ባለው በተለያየ ቀን አዲስ ዓመት ይገባል በባራት ሰዓት በተለያየ ሰዓትም ይገባል እሱንም አንድ ለት 24 ሰዓት ሲሆን አንድ ዓመት ደግሞ አራት ወቅቶች አሉት የአንድ ዕለት 24 ሰዓታት ሲጠናቀቁ ቀጣይ ሁለት ይጀምራል አዲስ ዓመት የሚጀምረው ደግሞ የክረምት ወቅት ሳይጠናቀቅ ነው በማቴዎስ ከምሽቱ 12 ሰዓት በማርቆስ ከሌሊቱ 6 ሰዓት በሉቃስ ከጠዋቱ 12 ሰዓት በዮሐንስ ከቀኑ 6 ሰዓት ይብታሏል እንግዲህ ሰዓትም እንደሚለያይ ቀናቱም እንደሚለያዩ ነው አዲስ ዓመት የሚገባበት ይህ ደግሞ የሚዋይቅ ወጥ ያልሆነ ነው ማለት ነው በቅዱሴ ነኩ ስንመለከት ግን አዲስ ዓመት የሚገባ ሁሌም በተመሳሳይ ቀን ነው ይላል በዕለተ እሁድ ነው ዕለተ እሁድ እግዚአብሔር ፍጥረታትን መፍጠር የጀመረባት ጨለማና ብርሃን የተገኙባት ጌታችን አምላካችን መድኃኒታችን መድህን ክርስቶስ ሰውን ለማዳን ሰው ሆኖ የተገለጠባት የትንሰኤ በኩር ሆኖ የተነሳባት ቅድስ ስለት ነች ብሎ በዘመኔው ከንቀፁ ይህን ጽፅር ነጻጽሮ ስለ መጋቢት የመጀመሪያ ወርነት ቀዳሚ ወርነት ይናገራል ማለት ነው አመቴ ሄኖክ መጽሐፍ እንግዲህ የመጋቢት ወር የመጀመሪያ ወርነትን ስናይ ድርሳነ ጽዮን እንዲሁም ድርሳነ ጽዮን ዘሰሚ ላይ ምን ይላል ሰብራሊዮስ በተባለው ቀዳማዊ ወር በተባለው በሰብራ በሰብራሊዮስ መጋጅታ ስትር ቀን የእስራኤል ልጆች ታላቅ ምስጋናን መሰገኑ እያለ ይናገራል ማለት ነው ይህም ድርሳነ ጽዮን ዘሰኑ ላይ ማለት ነው ከምዕራፍ አንድ በፊት መግቢያውን ጽሁፍ ሲያጠናቅቅ አጠናቆ መዕራፍ አንድ ከማለቱ በፊት ቀዳማይ ወር ቀዳሚ ወር መጋቢት እንደሆነ ተብራዲዮስ የተባለ መጋቢት ወር ብሎ ያስቀምጥልናል ማለት ነው አንድም ደግሞ ቅዳሴ አትናቲዎስ ከቁጥር አርባ እስከ ስልሳ ያለውን ስንመለከት ቀኖች ቀን ለመባል የመጀመሪያ ቀን ማናት እሁድናት ለተ ናት አለም የተፈጠረባት የመጀመሪያ ቀን አንድም ለመባል በቁጥር አንድ ተብሎ ለመቆጠር ራሱ የመጀመሪያ ቀን ለተውድናትና ቅድስና ታላቅ ማናት እያለ መጽሐፍ ቅዳሴ ያስረዳል ማለት ነው እና ይህች እለተ እሁድ ቀን አንደኛ ቀን ናት እንጂ ሀተኛ ቀን እንዳልነበረች አለም ሲፈጠር ሰቡ እንደሚለው መጋቢት ሀተኛ አለም ተፈጠረ እንደሚለው ሳይሆን መጋቢት አንድ እሁድ ላይ አለም እንደተፈጠረ ቅዳሴ ሲወስ ይመሰክራል ማለት ነው ከዛ ነው አንድ ተብሎ ተቆጥሮ በሰባተኛው ቀን እግዚአብሔር አምላክ ፍጥረትን ከመፍጠር አቆመ ወይም ድካም ሳይሆን ከመፍጠር ማቆሙን እግዚአብሔር አምላክ ያረፍባት ቀዳሚ ሰንበት ተብሎ የቅዳሚ ሰባተኛ ቀን መባሏ ከሁድ ጀምሮ አንደኛ ቀን ተብሎ መቆጠሩን አስመልክቶ ነው ለዛሬ ያዝነው መልክ ይህን ይመስላል በቀጣይ የዚሁኑ መጽሐፍ ቀሪውን ክፍሎች የምንመለከት ይሆናል በስብሃት ለእግዚአብሔር ወለወላዲቱ ድንግር ለመስቀሉ ክቡር ይመሃረነ ወይሳረነ በርትት ተዋዶ ሃይማኖት ያጽናነ ለይ Thank you. The Ethiopia.